ያው እንግዲህ እኛ መሃል ባለው ቅርበት አንድ ነገር ልጠይቅ ፈልጋለሁ። ይኸውልህ ሲቲዮዋ ስትነቃ ከማንም ሰው በፊት እንድታሳውቅኝ ፈልጋለሁ። ይሄ ለኔ ትልቅ ነገር ነው። አንድ ብቸኛ ዘመድ አላት። ወይዘሮ ከርሜ መንቃቷን እሷ ከመስማቷ በፊት እኔ ማወቅ አለብኝ። ተግባባን? በጣም አመሰግናለሁ። ይህንን ውለታን አረሳውም። መልካም ቀናት ዋልተን። አስተበቁን ያተያዝ። አይ አይ እንኳን ደህና መጣ። አሁን ይርዳል አንድ ትልቅ አላፊነት እሰጣለሁ እና ማንንም ሰው ማወቅ የለበትም። እሺ ጌታ የምትፈልገውን ነገር በሙሉ አደርጋለሁ። ስማ ካሪሜ ሊዝ ነው። እቺ ሴት ማን ነች? ከአባቴና ከሰዎቹ ጋር ያላት ግንኙነት ምንድነው? ባጭሩ ስለ ካሪሜ ሊዝ እንድታጣራልኝ ፈልጋለሁ። እሺ ግን አባቴ ስለዚህ ነገር እንዳይሰማ። እሺ አለቃ ችግር የለውም ማንተ እንዳልክ። እሺ በቃ በኋላ እናወራለን። እሺ አባዬ ይቺ ሴትዮ አሸቸህ ነው አይደል? ምን እየተካሄደ ነው ሰሊን? ሴትዮ አሸቸህ ነው አይደል? ውሸት ነው በለኝ። የትኛዋ ሴት? ስለምን እንደምታወሩ ልጅ? ሰላም አቶ ሀዚም። ከዚህ በኋላ ይሄ ቤት የኛን ቤት እንደሆነ ሰማው። ደስ ብሎኛል። በጣም እናመሰግናለን። አባዬ ልጅቷ ያለችውን ሰምታታል? ቤታችን እያለች እኮ ነው። እንዴት ነው እነዚህ ሰዎች እኛ ቤት ውስጥ እንዲኖሩ የምትፈቅድላቸው? እንዴት እንደዚህ ታደርጋለህ? ሰሊን ይሄ የኔ ቤት ነው። የምፈልገው ማስገባት ያልፈለኩትን ማፈጣት ይችላል። ይቺ ልጅ ምንም ነገር መናገር የለብሽም። እኔ መናገር የለብኝም። እኔ መናገር የለብኝም። እሺ እኔ ምንም አላደርግም። ሌላ ሰው ጋር አገናኛታለሁ። ሌላ ሰው አለላት። ሄሎ ሄሎ ያሲን፣ የእጮኛህን አዲስ አድራሻ ማወቅ ትፈልጋለህ ብዬ ነው ደወልኩልህ። ምንድን ነው ያልሽኝ? እጮኛህ ለጊዜው ቤታችን ውስጥ ልትኖር ነው። አስበው፣ እኛ ቤት ውስጥ ወንድምም የሚኖርበት። እስኪ አዲሱ ቤትሽ ውስጥ ይመችሽ እንደሆነ እናያለን። ትንሿ ሰይጣን። ወይዘሪት ኔል። ሰላም ውዴ። ወይዘሪት ሰሊን ጋር ነው የመጣሽው መሰለኝ አይደል? አዎ፣ ከወይዘሪት ሰሊን ጋር አንድ የምነጋገረው ጉዳይ አለኝ። በጣም አስቸኳይ ነው። አይ ተይው፣ አያስፈልግም። እኔ ራሴ እወጣለሁ። በነገራችን ላይ 10 የሻይ ቡና ይዘሽ እየመጣሽ እንዳረብሽኝ። ቻው የኔ ውድ። እሺ እንዳልሽ የኔ መቤት። አቤት ዩሱፍ። አንድ ማወቅ ያለብህ ነገር አለ። ምን ነው ወደ ውስጥ ግቢ አትለኝም እንዴ? ጥሩ አድርገሻል ያስሚን፣ በጣም ቆንጆ ዘዴ ነው።
አዎ፣ ወደ ቤቱ ገብታለች። ትናንትና ማታም በዚህ መንገድ ነበር የተመለሰችው። አድራሻው ላክልኝ፣ አሁን ነው መጣለ። እሺ፣ በቃ በመልእክት ልክልሃለሁ። ትክክለኛው ቦታና ትክክለኛው ጊዜ ነው። የኔ ፍቅር ብትፈልግ ራሱ እኔን ልትረሳኝ አትችልም። ፈጣሪ አውጣኝ። የማይመስል ነገር ነው። እንዴት ነው እዚህ ምን ቆየው? ሲናኔት ነው ያለው? ለቤት እየመጣው ነው። አንቺ አልሄድሽም አይደል? ቤት ነው ያለሽው? አይ አይ አልሄድኩም፣ አሁንም ቤት ነው ያለሁት። እሺ እየመጣው ነው። ሲናን ስለ አንድ ነገር ማውራት አለብን። አውቃለሁ ሀዛም። እሺ እናወራለን። በቃ እየመጣው ነው። ብዙ ነገር እናወራለን። አሁን እየመጣው ነው። እስኪ ስትሰማ ደስተኛ እንደምትሆን ወይም እንደኔ ጭንቀት ላይ ከሆንክ እናያለን። አቤት ሲናን። ወንድም የት ነው ያለው? አንድ የማደርገው ነገር ነበር፣ እሱን ጨርሼ ወደ ቤት ልሄድ ነው። ወደ ቤት ነው? ማታ መምጣት አይቀርም እኮ ወንድሜ። አሁንና ምን ተፈጠረ? አባዬ የሆነ ነገር አለ? አንተና ሀዛንን አንድ ላይ አንድ ማናገራችሁ ጉዳይ አለ። ምን ነው? ስለኔና ስለ ሀዛን ነው? ምንድነው ሲናን? ከኔ ጋር ስለምንድነው የምታወሩት? ጭንቅላቱ ስለሚመጣው የመጀመሪያው ነገር ሆቴል ክፍሉ ስለተፈጠረ። እሺ ቆይ አሁን ደግሞ ምን ልታደርግ ነው አቶ ሲናን? እስቲ እናያለን። ምንድን ያደረከው ሲናን? ምንድን ያደረከው? እኔ ወደዚህ በመምጣቴ ምን አይነት ችግር ውስጥ ልገባ እንደምችል ታውቃለህ አይደል? ይቅርታ አድርግልኝ፣ ይቅርታ አድርግልኝ። ይኸውልሽ ይሄ ነገር ጭንቅላትሽ ላይ ያለው ነገር እየረበሸኝ ነው። ከቁም ነገር ልቆጥርሽ አልችልም። ራሴን ለመደበቅ ስለ ያደረኩት ነገር ነው። በዛ ላይ ምንም ነገር አላምንህም። ቤቴን ምንም አረሳሽው፣ ደስ ብሎኛል። ነገር ግን ብዙ የማቃጥለው ጊዜ የለኝም። እንደምታውቂው ትላንትና ማታ ደውዬልሽ ነበር። እሺ በቃ ከፈለግሽ ቀጥታ ወደ ላይ መውጣት እንችላለን። ጭንቅላትሽ ላይ ያለውን ነገርን በጊዜ ሂደት ልለምደው እችላለሁ። ግን ደግሞ ቀሚስሽ እኔና አንቺ እንደተስማማ ነው አይደለም? አንተ ገና ምንም አይነት ስምምነት ላይ አልደረስንም። አሁን ያንን ሲዲ ስታመጣና እዚህ ጠረጴዛ ላይ ስታስቀምጠው ያኔ እኛ መስማማት እንችላለን። እሺ ጥሩ። ባይሆን ቡናሽን እየጠጣሽ ጠብቂኝ።
አንቺ ትፈቅዱ ሰይጣን እህው የውሻ ፊልምሽ ይወልሽ ቆይ ለምን አምናሃለሁ ደሞ የዚህ ሲዲ ሌላ ግልባጭ እንደሌለ በምን አውቃለሁ ይወልሽ አንቺ እኔን ከማመን ውጪ ሌላ ምንም ማማረጭ ስለሌለሽ የግድ ታምኛለሽ ግን ደግሞ ብዙም ጊዜ የለንም ያስሚን ሲዲውን ኮን የምትፈልጊው ምን ማድረግ እንዳለብሽ ታውቂያለሽ እሺ ግን መጀመሪያ ቡናችንን እንጠጣና ስለ ራሳችን እናውራ መጨረሻ ላይ ደርሳል እስኪ ታያል እስኪ በደንብ ልሽ ይሄ መጨረሻ ፈገግታ ነው የምታወራው አልገባኝ ምን ይያልክ ነው ያለው ምንም እያየሁሽ ነበር ፈገግታሽን እያየሁ ፈገግ ይያልኩ ነበር እንዴ አላስተዋልኩትም ነበር በእኔ ወደ ክፍሌ እንሂድ ብዙ የምናወራው ነገር አለ ሲናን አዳምጠኝ አንድ ትልቅ የምነግርህ ነገር አለ እሺ ግን መጀመሪያ ላይ አንድ ነገር እነግርሻለሁ እሺ ግን እኔም በሆን የምነግርህ ነገር ትልቅ ነው እሺ በላ በጣም ዝም አልክኮ ይኸውልህ አንተ መናገር ካልፈለክ እኔ ልነግርህ እችላለሁ ለመጨረሻ ጊዜ ፈገግ በይልኝ ለምን ለመጨረሻ ጊዜ ሆናል? በይ ፈገግ በይልኝ
እንደዚህ ያልከማ ሻይለኝም ምንድነው የምትነግረኝ ነገር? እኔ ምን ይያልኩሽ ነበር? በዚህ ሰሞን አንድ ማፈቅራት ልጅ እንዳለሽ ገብ አንድ ለሰጥሽ የሚገባ ነገር አለ። ነገረሽ አይደል? ምን እንዳደረገ ነገረሽ? ምን? በርበሬ፣ ሰላጣ፣ ጎመን። ወይዘሮ ፋዚሌት ሁሉም የቤቱን አስቤዛ ለመገዛት ምን ይሉኛ ነን? እኔ ወይ ጉልተነን እስካሁን እንካላወቅሽ ብዬ ለመጨረሻ ጊዜ ልንገርሽ እሺ? በጣሪያ ይدرس ብዙ አትደሳሰቺ። በፋዚሌት ዘመን እንደዚያ ይሆንም ወዴ? ፋዚሌት ብቻዋን ነው የምትሄደው። አለቃሽ እንዲሆን ነው የምትፈልገው? ምን ነው ፊትሽ ካለ ምንድነው እሱ? አምላክ ይدرس ማይ ጊቭ ይየርሽ ይየርሽ ይየር እጄ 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 ውጪ ጣልቃ ትግባ ቶኛ እዚህ ውስጥ አንተ ስለምትናገረው ነገር ምንም ግድ አይሰጠኝ ሞት። አረ ነው እንዴ? ታያለሽ ይሄ ንግግርሽ እንዲቆጭሽ ነው ማረገው። ኒ ምን ለማለት ፈልገህ ነው? ምንድነው የሚነግረኝ? ግልጹን እንድናገር ጠይቂው ከዛ ይነግርሻል። ሲናን እኮ ከሰከንዶች በላይ መውሰድ አልነበረበትም። እጇ ላይ ያለውን ደም ስር ቆርጣለች። በህይወታለች? እ? በህይወታለች ወይ? የተናገርኩት ንግግር ምንም አይቆጨኝ። አሁንኑ ጮኬ ሰው ሳጠራ ቶሎ ብለህ ከዚህ። ወይዘሮ ፋዚሌት አባቴ ከሆስፒታል መመለሻው ሳደርሷል። እኔም ትንሽ ዞር ዞር ብዬ እመጣለሁ። አንድ ጓደኛዬ ማናገር ያለብኝ ጉዳይ አለ። አባቴ ስለኔ ከጠየቀሽ ወይዘሪት ሰሊን ቶሎ መለሳለሁ ብላለች ቢው። ስሚ አሁን እሄዳለሁ፣ ግን እሷን ከዚህ ቤት ለማስወጣት ተመልሼ እንደምመጣ ላሳውቅሽ። ናና ሚሆነውን እናያለን። እስቲ ወንድ ኮንክና ወንድ ኮንክና ናና ሳይያለሁ። ስልኩን አንሺ። አንቺ ደግሞ እስቲ ስልኩን አንሺው። ላንተ የምሰጣት ልጅ የለችኝም። ጀፋር በቅም ተመኝሽ ቆሻሻ። ቶሎ በሩን ክፈቱት ፍጠኑ። ምን ተፈጠረ? ስማይ ለምንድን ነው እኛ እዚህ የምንቀረው? እኛም ከነሱ ጋር እንሂድና አንድ ነገር እናድርግ እንጂ። እኛ የትም አንሂድ። በዛ ላይ ለሁሉም ሰው ሲባል እዚህ መቅረቱ ሳይሻል አይቀርም።
ይኸውልህ ቤታቸው ስለተቃጠለ እኔም አዝኛለሁ። እንደውም ከጮኛህ በላይ አዝኛለሁ። ሸት አይሆንም። እሷ ግን ስለተቃጠለ በደስታ ልትጨፍር ምንም አልቀራትም ነበር። ያሲን ካስመልሰኝ በኋላ ቀሉኛል፣ ግን አሁንም ራሴን አሞኛል። ምን መሰለ፣ ሁሌ ሁሉንም ነገሮች አካብድህ የማታይ ከሆነ እኔ ምንም ነገር ለመናገር ድፍረቱ አይኖረኝም። በልና እንሂድ። እዚህ ነሽ እንዲህ? አንቺን ለማግኘት ትምህርት ቤት ስልሄድ ነበረ ያደደብ ልጅ መጥቶ ነበርና በራችን ላይ መጥቶ ኤጄ